ሰላም ለእናንተ ይሁን ጋቢና መዝናኛ ተጀመረ ከአሜሪካ ድምጽ ሀብታሙ ስዩም አብሬያችሁ አመሻለሁ በቅርብ ጊዜው የኢትዮጵያ ኪነ ጥበብ ታሪክ ውስጥ አንድም ብዙም የሆኑ ትጉህ ከያንያንን ጥቀሱ ቢባል የማይረሳ ስም ነው ፈቃዱ ከበደ የሚለው ሜዳሊያን ህንደኬንና ባቢሎን በሳሎንን በመሰሉ ቲያትሮች የመዲናዋ የቲያትር አፍቃሪያን ያውቁታል እሱ ግን በዚያ ይወሰንም በበርካታ የቴሌቪዥንና የራዲዮ ድራማዎች ላይ አሻራውን በመተው በመላ ኢትዮጵያ በርካታ አድናቂዎችን አፍርቷል ባጫጭር የስነ ጽሁፍ ስራዎቹ ከአንባቢያን ጋርም የተዋወቀው ፈቃዱ መምህርም ነው ወጣቶችን ከኪነ ጥበብ የሚያቀራርብ የውስጥ ስጦታቸውን በትምህርት የሚያዳብር የኔታ መሰል ስኬቶቹን የተመለከቱ ለሽልማት መርጠውታል የመሰናዶ የተጠናቀረ ባለበት ሰዓት ሐምሌ 12 2013 ዓ.ም ተመረጠ የኢፌድሪ ባህልና ቱሪዝም ሚኒስቴር ለኪነ ጥበብ ባለሙያዎች ባዘጋጀው የውቅናና ሽልማት ስነ ስርዓት ላይ በቲያትር ዘርፍ የዛሬ ምሽት እንግዳችን ፍቃዱ ከበደ የገንዘብ የምስክር ወረቀትና የሜዳሊያ ሽልማትን ከወሰዱት መካከል አንዱ መሆኑ ተሰምቷል እንኳን ደስ ያለህ ለማለት እንወዳለን እኛ ወበቋ ከጨመረው ከዋሽንግተን ዲሲ እሱ ደግሞ የክረምት ዝናብ ከሚያረሳት አዲስ አበባ በቴክኖሎጂ ድልድይ ተገናኝተናል አብራችሁ እንድታመሹ አስቀድመን እንጋብዛለን ለፍቃዱ ያቀረብንለት የመጀመሪያው ጥያቄ በተደጋጋሚ ምን አይነት ሱስ አለብህ ስትባል የስፖርት ሱስ አለብህ ትላለህ እንደ ስፖርት ፍቅርህ በተዋቂ ስፖርተኝነት ልናውቅ ሲገባ እንደምን አውቅ ተዋናይ ለመሆን መረጥክ የኪነ ጥበብና ያንተ ሱዳጅነት ከየት ይጀምራል የሚል ነበር እውነት ነው በምኖርበት በቄራ አካባቢ ጎበዝ እግር ኳስ ተጫዋች ነበርኩኝ የተለያዩ ስፖርቶችን እሰራ ነበር የተለያዩ ነገሮችን እሰራ ነበር ግን በኋላ ላይ ምን ሆነ ወደዚህ ያንንም ስፖርትም እየሰራው ወዲያ ወዲህ እያልኩኝ እንዲገርመው ግጥም የመግጠም አከባቢያችን ላይ በጣም ብዙ ገጣሚዎች ነበሩ የተለያየ ስቶሪዎች የሚሰሩ ሰዎች ነበሩና ወደዛ በጣም ሐሳብ ነበር እንዲገርም ግን ሀብቴ እንግዲህ አሁን እንግዲህ ቀላል አይደለም እንግዲህ አረጀን እንግዲህ እድሜም የገፋም ቢሆን ግን በሳምንት 4 ቀንና 5 ቀን ስፖርት ከመስራት ወደ ኋላ አልኩም ፈለቀ የማሮሃ አበበ የሚባል እጅግ ማደንቀው ጎበዝ ተዋናይ ጎበዝ ተርጓሚ ጎበዝ ገጣሚ ጎበዝ ደራሲ ምን ይላል ይበሳጫል ብስጭት ብሎ አንተ ጎበዝ ሯጭ መሆን ትችላለህ እኮ ምን አለበት ጎበዝ ሯጭ ጎበዝ ኳስ ተጫዋችና ጎበዝ ተዋናይ መሆን እኮ ይቻላል ይላል ሜዳሊያ ቲያትርን ሲያይ እና እኔ ግን ጥሪ ያው መክሊት የሚባለው ነገር ወይ ጥሪ የሚባለው ነገር ቀጥታ ወደ አርቱ ወደ ቲያትሩ የመጫወት ቲያትር የማዘጋጀቱ ፊልም የመጫወቱ እንግዲህ ሀገራችን ላይ ፊልሙ በከፍተኛ ደረጃ ተሰርቷል የሚባለው ነገር ባይኖርም ቲያትሩ በከፍተኛ ደረጃ በፍቅር በተለያዩ ነገሮች እየተሞከረ ነው ወደዛው ስጣለሁኝ ይላልው እንግዲህ ወደ ተዋናይ ለመሆን የመረጥኩት ይገርማል እኔ ከልጅነቴም ጀምሮ ግጥም ስጽፍም የሆነው ነገር ስሞካክርም ልቤ ድንግጥ የሚለው ወደ ተዋናው ነው እንግዲህ ከዛ ልፌ እንዳልኩ ቀላል አይደለም እንግዲህ ወደ 20 አመት ያስቆጠርኩኝ ነው ያለረፍት ቲያትሮችን አከታተሉ ከሚሰሩ ትጉህ ተዋናያን መካከል አንዱ ነው የፊልምና የተከታታይ ድራማ ስራዎች ላይም በተደጋጋሚ ትታያለህ ለብሳቸው የምትጫወታቸው ገጸ ባህሪያት ሳይጣረሱብህም ወይ ሁሉም መድረክ የሚፈልገውን ብቃት ስለማምጣት የምታደርገው ልዩ ዝግጅት አለ ወይ በደንብ ነው ማብቃቀው ለምሳሌ ወቅቱ ላይ ሐሙስ የኮኮቡ ሰው የሚል ነፍሱን ይማርጋሽ ዓለሙ ገብረአብ የተረጎመው የጀርመናዊ ደራሲ ዳግማዊ ፈይሳ ያዘጋጀው አማኑኤል ሀብታሙ መስከረም አበራና እኔ ፍቃዱ ከበደ የምንጫወትበት እንዲሁም እንዳለ ብርሃኑ የሚጫወቱበት ቲያትር ሰራለው ሐሙስ ከእንደገና ደግሞ እሁድ ባቢሎን በሳሎን ለረጅም አመት የታየ ድነክፍል የደረሰውና ተስፋዬ ገብረሃና ያዘጋጀው ባቢሎን በሳሎን የሚባለው ቲያትር አለማዩ ታደሰ ሉሊያ ሻጋሪ እንጸተ ታደሰ ፍቃዱ ከበደ ስናፍቅሽ ተስፋዬ ራይል ተሾመ ዳንኤል ተገኝ ጌታቸው ስለሺ ሰላማይት በዛብ
እነዚህ የሚጫወቱበትን ቲያትር እጫወታለሁ። ከኮሮና በፊት ደግሞ ሀገር ፍቅር ከመጋረጃ በስተጀርባ ገራገር ከእንደገና ደግሞ የተለያዩ ቲያትሮችን እጫወት ነበር። ይህን ማድረግበት ምክንያት አብትዬ ምንድን ነው? በደንብ ወድጄው ነው የምጫወተው። እውነት ለመናገር ቢኒያም ወርቁ የዛሬ ምናምን ዓመት 51 ቀበሌ ቄራ አካባቢ ያሉ ትልልቅ አዳራሾችን ሲያሰለጥነን ወደን ይሄድ ነው። ሌላ ፊልም፣ የቴሌቪዥን ድራማ፣ የሬዲዮ ድራማ አልነበረም፣ ቲያትር ነበር። ቲያትርን ወድጄ ስለምሰራ ለቲያትር ተሰጥቼ ነው። ለዚህም ነው አሁን ለምሳሌ ቲያትር ሰርተ ቤት ላይ ኖር ይችላል፣ መኪና ላይ ኖር ይችላል፣ የተለያየ ነገር ላይ ኖር ይችላል፣ ግን ደስታ አለ። ቤተሰብ ልትበድል ትችላል። ልጆች በፈለጉበት ደረጃ ተቀማጥለው ምናምን ላያድጉ ይችላሉ፣ ግን ደስ የሚል ኢትዮጵያዊ አስተዳደግ ለማሳደግ ዲሲፕሊን ሆነው እንዲኖሩ ለማድረግ በንባቡ በተለያዩ ነገር የታነጸ ባህላቸውን የሚያውቁ ልጆች ለማድረግ ጥረት ታደርጋለህ። ሌላው ደግሞ እውነት ለመናገር ቢዚ ነኝ ካላልክ በስተቀር ይቻላል። ማመቻቸት ላድርገው ካልክ የማታደርገው ምንም ነገር የለም። ስለዚህ ቲያትሮቹን ስሰራ በፕሮግራም እሰራለሁ። በነገራችን ላይ ቀልድ አላውቅም። በቀጠርከኝ ሰዓት እመጣለሁ። ልጆቼን ምናምን አይተሃል። በነገራችን ላይ ልጆቹን ሳሰራን የተለየ ነገር ተጠቅሜ ሳይሆን ይህን አርት እኔ ስሰራ በደንብ ተሰቃይቼ በደንብ ብዙ ሰዎች አሰቃይተውኝ አዳራሽ ተከልክዬ ቆሻሻ ቦታ ሰርቼ ነው የመጣሁት። ስለዚህ እኔም ወደውን ሙያ ደግሞ የሆኑ ልጆች መጥተው ሲወዱልኝ ወድጄ ሳይሆን በግዴ ተቸግሬ ማስተምራለሁ። ስለዚህ ልጆቹ እንዲያውቁ ከእንደገና ማወቅ ብቻ ሳይሆን ከእኔ የተሻለ እውቀት እንዲኖራቸው ፍቃዱ ተማሪዎቹ በለጡት ካልተባለ እኔ አላስተማርኩም። ሁሌ ተኮፍሼ ሁሌ እኔን አንደኛ አድርጌ መሆን አልፈልግም። ይሄ ብዙ የተለመደ ነው። ሁሌ እስኪሞቱ ድረስ አንደኛ ነን የሚሉ መምህሮች፣ አንደኛ ነን የሚሉ አርቲስቶች ያሉበት ሀገር ላይ ያለ ነው። እኔ ደግሞ ይሄን አልፈልግም። ተማሪዎቼ ድብን አድርገው ካልበለጡኝ እኔ የመጨረሻ ባለው አስተማሪ አንዱ ነኝ። ስለዚህ ሰዓቴን በአግባቡ እጠቀማለሁ። ቲያትር ሲኖረኝ ቲያትር ይሄዳለሁ፣ በሰዓት። ለዚህም ነው ዲሲፕሊን የሚባለውን ነገር ተማሪዎችን አስተምሬያለሁ፣ ለማስተማርም ሞክሬያለሁ። ሌላው ደግሞ ገጸ ባህሪዎቹን ካልከኝ መጀመሪያ እኔን የምደሰተው መጀመሪያ አንተን ለማስደሰት ወይ ደግሞ አዘጋጅ መጥቶ እንዲያደንቀኝ ወይ አብረውኝ የሚሰሩ ተዋናዮች እንዲያደንቁኝ ሳይ መጀመሪያ የምሰራውን ስራ እወደዋለሁ ወይ? ገንዘብ፣ እውቅና ምናምን የሚባለው ነገር አንተ ድብና አድርገህ ከሰራ መምጣቱ አይቀርም። ስለዚህ ካራክተሩን ፍለጋ የሚፈለገው ቦታ ድረስ እሄዳለሁ። የሚፈለገው ቦታ ደላላ ከሆነ ደላሎች ያሉበት ቦታ፣ ሌባ ከሆነ ሌቦች ያሉበት ቦታ፣ የሆነ ነገር ከሆነ የሆነ ቦታ፣ ሰከራም ከሆነ ጠጅ ቤት ልገባ እችላለሁ ወይ የሆነ ቦታ እና ይህን ደግሞ አንዳንድ ደጋግና ጎበዝ መምህራኖች ያስተማሩን ትምህርትን በብቃት እወጣለሁ። በዚህ መልኩ በደንብ አድርጌ ለመስራት እሞክራለሁ። ለዚህም ነው እንግዲህ እግዚአብሔር ይመስገን እኔ 20 ዓመት ሙሉ ከመድረክ አልወረድኩም። አንዳንድ ሰዎች በንትን አዋርድ ወስደሃል ተሸልመሃል ሲሉኝ የመድኃኒዓለም ተሸላሚ ነኝ። ለምን ሲሉኝ ሁል ጊዜ መድረክ ላይ ያለው ሁል ጊዜ ስራ ላይ ያለው የሚለው ለዛ ነው። አይን እያየ እኮ ስምህ የብዕር ስም ሆኗል። እንኳን የብዕር ለምን የላጲስ አይሆንም? ምን ያገባኝ? በዚህም በዚያም ብሎ ያብላልኝ። ስማ ተፊ፣ በዛ ላይ ደግሞ አድናቆቱስ አቤት አድናቆት! እንዴት ደስ ይላል! ነሲቡ ምን ስትል አሰብከው? ነሲቡ ድንቅ ጋዜጠኛ፣ ነሲቡ የፕላኔታችን ምርጥ ጋዜጠኛ። አቤት አድናቆቱ እንዴት ደስ እንደሚል! በሰው ጽሁፍ ያው እንግዲህ ሰው ባለው ነው እንግዲህ። ቲያትር ሀብታም የማይኮንበት የጥበብ ዘርፍ ነው ይባላል። ፍቃዱን ለአመታት ከዚህ የጥበብ ዘርፍ ጋር አዋዶ ያቆየው ሚስጥር ምንድን ነው? እኔ መንፈስ ነው የምለው። አሁን ለምሳሌ ባለቤቴ አንዳንዴ ይገርማታል፣ ምንድን ነው ትለኛለች። ለምሳሌ 5 ወር ሙሉ ምንም ገንዘብ ላታገኝ ትችላለህ። አይገርምም? 5 ወር ሙሉ የቤት ኪራይ ላትከፍል፣ 5 ወር ሙሉ ብዙ ነገሮች እሷ ልትሸፍን፣ የቤት ነገር ምናምን። ያው መቼም እንደምታውቀው 40 ዓመት 50 ዓመት ምናምን በጥበቡ ላይ ሰራን ያሉት ሰዎች ራሱ ቤት የላቸውም መኪናም የላቸው ምናምን እና ትትል የተውነ ብታየው እላለሁ። መንፈስ ነው መንፈስ። ይሄ አሁን አንዳንድ ሰዎች ስለ ዛር የዛር መንፈስ ታውቃለህ? ስቡ የሚያስቀር ይሄ በሃይማኖትም ከሄድክ በጣም በጣም ከመንፈሳዊ ህይወት ጋር ይሄዳል። ምክንያቱም ምን መሰለ፣ መድረክ ላይ ሆነ ሰካራም ሆነ ሰክረ
መጠጥ እየጠጣ የስካርን ቆሻሻነት የስካርን ቤት አፍራሽነት ታሳያለ። ጫት ቃሚ ሆነ የጫትን ኢየሱስን መጥፎ ነገር መታሳየው መድረክ ላይ ነው። ልክ አንድ አባት መድረክ ላይ ሆነው ወይ ቤተ መቅደስ ወይ አንድ ሙስሊም የስብከት ቦታ ላይ ሆነው የሆነ ነገር አስተምረው 30 40 ሰው እንደሚመለሱት ቲያትርም የራሱ የሆነ ትልቅ ኃይል አለው እና ከምነግር በላይ መንፈሱ ከባድ ነው። ለዚህም ነው እየተቸገርክ እኔ እኮ ይኸውልህ የዛሬ ምናምን አመት እኮ ከሰፈሬ ከቄራ 4 ኪሎ ድረስ የሄድኩ ቲያትር ማር ነበር። መሄዱ ነው እንደሚገርም መሳሳል በላ ደግሞ ተመሬ ወደ ቄራ መለሳለሁ። ምናልባት በቀን አንዴ ልትበላ ሁሉ ትችላለህ። ስለዚህ የቲያትር መንፈሱ እጅግ ከባድ ነው። አሁን ለምሳሌ ከዚህ ከኔ እንግዲህ 20 አመት ሆነኝ። ከዚህ ከ10 አመት በኋላ ፊልም አለ ምናምን አለ ዩቲዩብ ስራዎች አሉ ምናምን አሉ ብዙ ልጆች ቤተሰብን ለማስተዳደር ገንዘብ የግድ ስለሚያስፈልግ ምናምን ብለው ቲያትሩን እርግፍ አድርገው ተውታል። እኔ ግን እኔ አልተውኩት። ስለዚህ የመንፈሱ ቁርኝት ኦር ደግሞ ሰው ይላል በቃ እኮ ይላል እንዴው በቃ አንተ እኮ የተፈጠርከው ለቲያትር ነው ይላል ሰው። ሰው ስላለ ሳይሆን እኔም ለቲያትር የተፈጠርኩ ስለሚመስለኝ ይሄው ቲያትርን የሞጥኝ ብዬ እስካሁን ድረስ አለው እንጂ እነስ ለመናገር ይወል በሄሬ ቲያትር 2001 ላይ ቲያትር ስሰራ 75 ብር ነበር የሚከፈለው። በጣም በነግራችን ላይ አሳፋሪ ነው። ሀገራችን ላይ ለአርቱ የሚሰጠው መንግስት የሚሰጠው ክብር ህብረተሰቡ አንዳንዱ ነው ማለት የሚሰጠው ክብር አንዳንዱማ እኛንም ሲያገኘን እንዴ ትታያላችሁ እንዴ ይለናል። ልክ እንደ ሆሊውድ አክተረስና አክተሮች ግን የሚሰጠው ክብር በጣም የወረደ ስለሆነ 25 ብር ነበር በመድረክ ቲያትር ሰርተ 25 ብር አንተ እኮ በቀን 25 ብር በላይም ታወጣለህ እንደው ለትራንስፖርት ነው ማለት ከዛ 50 ብር ሆነ ከዛ 70 በ10 ምናምን አመት ብቻ። አሁን እኔ ፕሮፌሽናል እንግዲህ በቲያትር ዲፕሎም አግኝቻለሁ በቲያትር ዲግሪ ተመርቄ አለው በልምድ አለ ይሁሉ ሆኖ አሁን የሚከፈለኝ እኔ በመድረክ 500 ብር ነው። 500 ብር ምንም አሁን ምንም አይገዛም። ግን መንፈሱ በጣም ከባድ ስለሆነ የቲያትር ደስታው ለነገር አልችልም። 6 ወር ሙሉ ተለማምደ 6 ወር ሙሉ በሆነ ነገር ተበሳጭተ ቲያትሩ የተመረቀለት ግፍፍ ብሎ ሌላ አዲስ ሰው ተሆናለ። ስለዚህ መንፈሱ ከባድ ነው። መንፈስ በቃ ከምነግር በላይ መንፈሱ ከባድ ነው። ስለዚህ ገንዘቡን አንድ ቀን አስበው አታውቅም። ገንዘቡማ በየቦታ ይከፈላል። ድንገት እኮ የሆነ ሰው ቦሌ መሃል ቺስታ ሆነ ምንም ገንዘብ ሳይኖር ወክ ያረክ ወይ እከሌን እንዴ ፍቃዱ እንትንን የሰራው ቲያትር እንደው በቃ መቼም ይቅርታ አርግልኝ እንደው ይሄን በማለቴ በጣም ይቅርታ አርግልኝ ዘፋኝ ቢሆን ግንባሩ ላይ ሸልመው ነበር እንደው የሆነች ነገር እንደው ምናም ይላል ሰው ይከፍላልና የልብህን ከሰራ ወደ ከሰራ ይከፈላል። ልጆች ራሱ ጤነኛ ሆነው ከኖሩ ልጆች ብሩህ ጭንቅላት ካላቸው ከዚህ የበለጠ የመድረክ ክፍያ አለ የለም። ካነሳነው አይቀር ኢትዮጵያ ተሰጥኦ ያላቸው ዜጎቿ ካሁኑ በላይ ተጠቃሚ ሆኑ ዘንድ ሐሳብ አበርክት ብትባል የምትጠቁመው አንድ የመፍትሄ ሐሳብ ምንድነው? ኢትዮጵያ ተሰጥኦ ያላቸው ብዙ ልጆች አሏት። በጣም ጅግ በጣም እኔ እንኳን ይኸውልህ አሁን ራሱ ተጠቅሜ ሳይሆን ግዴታዬ ነው ግዴታዬ ተለየ ዕውቀት ኖሮኝ ወይ ተለየ ተአምር በውስጤ ኖሮ ሳይሆን ያለኝን ግን ማካፈል ስላለብኝ ልጆች አስተምራለሁ። ልጆች በማስተምርበት ሰዓት በጣም እደነግጣለሁ እና አንዳንዴ እንደው አይ እኔ እናንተን ለማስተማር ሳይሆን ልንማማር ነው የመጣሁት እንላቸው በርካታ ልጆች አሉ። በጣም ተስጧላቸው። ግን እውነት ለመናገር ኢትዮጵያም ሳይሆን አፍሪካ ትውድም ይሄ ልጆቿን አታከብርም። ጋዜጠኛ በለው ተዋናይ በለው እግር ኳስ ተጫዋች በለው ምናምን አፍሪካ ልጆቿን በደንብ የማየት በደንብ የማስተዋል ነገር የላትም። ለዛም ነው ታለንት ያላቸው ልጆች የማታገኘውና በዚህና በመሳሰሉት ምክንያት ተስጦ ያላቸው ልጆች ወደ ኋላ ይቀራሉ። ስለዚህ በእያንዳንዱ ሙያውን አክብሮ የሚሰራ ባለሙያ ካለ ግን ባለ ብዙ ተሰጦ ባለሙያዎች ኢትዮጵያ አላት። እነሱን
ከፍ አድርገን አክብረን ከሰራን ኢትዮጵያ ብዙ ብዙ ባለሙያዎች አላት። ፍቃዱ ቀደም ብለን እንደተጠቀሰው በተለያዩ የኪነጥበብ ስራዎች ውስጥ ተሳትፏል። ለብዙ ተመልካቾች የሳቅ የደስታ ምንጭም ሆኗል። ከልብ የማይወጡት 3 ስራዎችን ጥቀስ በትባል የትኞቹን ተዘረዝራለ? በአጋጣሚ ሆኖ ሀብቴ አዘጋጆችም የሚሰጡኝ ፈገግ የሚያስብሉ ወይ ኮሜዲ ስራዎች ናቸው። በርግጥ ተለያየ ስራዎች ለምሳሌ ህንደኬን ማንሳት ይችላል፣ ዱር ያደረ ፍቅርና የተለያየ ስራዎችን ሲሪየስ የሆኑ ነገሮችን ሰርቻለሁ። እንደ አክተር እኔም ከዚህ በፊት ተጠይቄ አንድ አክተር ኮሜዲውንም ትራጀዲውንም የሚያስቀውንም ሲሪየስውንም ሁሉንም ነገር ካልተጫወተ ኮሜዲ ብቻ ወይም ደግሞ ትራጀዲ ብቻ አንድ አይነት ነገር ወይም ታይፕ አክተር የሚባል ከሆነ ተዋናይ አይደለም። ከዘመዶቹ ገንዘብ ፈልጎ የሆነ ድንች ወይ ቲማቲም ወይ የሆነ ነገር ወይ ደግሞ አትክልት ፍራፍሬ ወይም ደግሞ ጥራጥሬ መሸጥ አለበት እላለሁ። እና እኔ በአጋጣሚ ግን ብዙ ዳይሬክተር አንዴ እንደውም ኢንተርቪው ተጠይቄ ኮሜዲ ስራዎች ብቻ ነው በብዛት የምትጫወተው ሲባል አው ኮሜዲ ከባድ ነው በነገራችን ላይ ሰው ማሳቅ የኢትዮጵያ ህዝብ ምክንያቱም አንተን ጨምሮ ሁሉም ሰው ኮሚክ ነው። አሜሪካም ያለው አውስትራሊያም እንግሊዝም ምንም ያለው የኢትዮጵያ ህዝብ አረብ ሀገርም ያለው በተለይ የኢትዮጵያ ህዝብ በጣም ኮሚክ ነውና የኢትዮጵያን ህዝብ ማሳቅ ከባድ ነው። እና እኔ ደግሞ ለዚህ እግዚአብሔር ለዚህ ስለሰጠኝ ደስ ይለኛል። ግን ጥቀስ ካልከኝ ሜዳሊያ የሚባለው ሯጮኝ የሰራሁት ብዙ ሯጮች የወደዱት እና ዘፋኞች የወደዱት ቲያትር እኔም ደግሞ ሩጫ ያው ከባድ ሙያ እንደሆነ አምናለሁ ሜዳሊያ ቲያትር በአንደኝነት አስቀምጠዋለሁ። አሁን በመታየት ላይ ያለው ደግሞ ባቢሎን በሳሎን የሚሰኘው ቲያትር በጣም በጣም የሳቅ ምንጭ ነው። አሁን ድረስ እንግዲህ እና አለማየሁ ታደሰን ሉሊ አሻጋሪ እንግዲህ ዛሬ 20 ዓመት ነው ጀመሩት። እኔ ደግሞ እኔና ዳንኤል ተገኝ ደግሞ ከገባን 12 ዓመት ሆኖታል። እንግዲህ አስብ ይህን ሁሉ ዓመት በሳቅ እየታየ ነው። አንዳንድ ሰዎች እንደውም ሌላ ቲያትር አትችሉም እንዴ ወይ አትሰሩም እንዴ ይባላል። ግን አንተም እዚህ ላይ ጥናት ማድረግ ትችላለህ። በሰለጠኑ ዓለም ላይ 20 ዓመት ከዛም ዓመት በላይ አንዳንድ ቲያትሮች የተለያዩ ተዋናዮች እየተለዋወጡ ይታያሉ። ከዛ ደግሞ አገር ፍቅር የተጫወትኳቸው ብዙ ቲያትሮች አሉ። መስተፋቅር የሚባል ቆንጆ ቲያትር ነበረ። የማኪያቬሊ ቲያትር ነው፣ ዳግማዊ ፈይሳን ያዘጋጀው። ኃይሉ ጸጋዬ የጻፈው ከራስ በላይ ራስ የሚባል ከአበበ ተምትም ጋር ከሄለን በድሉ ጋር ከሄኖክ ጌታቸው ጋር የተጫወቱ ቆንጆ ቆንጆ ቲያትሮች አሉ። በአጋጣሚ እድለኛ ሆኜ ከምወዳቸውና ከማከብራቸው አሪፍ አሪፍ አዘጋጆች ጋር ተጫውቻለሁ። እንግዲህ እነዚህ ቲያትሮች ለኔ በጣም የሳቅ ምንጭ ናቸው ላለው አፍሽ እንደባክሽ ናፍቆኛል። ሌላው ብዙ አድማጮች ያልሰሙት ጉዳይ የቲያትር መምህር መሆንህን ይመስለኛል። ተሰጥኦ ያላቸውን ወጣቶች አሰባስበህ ቲያትር ታስተምራለህ፣ ከታዋቂ ሰዎች ጋር የልምድ ልውውጥ እንዲያደርጉም ታግዛለህ። ይህን ተግባር እንድትፈጽም ያነሳሱ ምክንያቶች ምንድን ናቸው? ተማሪዎችህስ በምን ሁኔታ ላይ ይገኛሉ? ይህን ያደረገኝ ምን መሰለ፣ ቄራ 51 ቀበሌ 42 ቀበሌ 43 እንደዚህ የተለያዩ አዳራሾች እኔ ቢኒያም ወርቁ ነው እንግዲህ የኛ ኮች እንለዋለን ሞሪኖ ነው የምንለው በቲያትር በኳሱ ሞሪኖ። ያው በተለያየ ምክንያት እንደሚወጣ እኛ ደግሞ ቢኒያም ለእኛ ቢኒያም ወርቁ አሰልጣኛችን ነው። ቲያትር ያኔ ያስጀመረን ከልጅነት ልጅ እያለን የዛሬ 20 ዓመት ልጅ እያለን እንግዲህ ከትምህርት ቤት ወጥተን ወዲያ ወዲህ ምናምን ስንል እሱን ያስተማረን እና በጣም በስቃይ አልፈናል። እውነት ለመናገር እንዳልኩ ደግሞ ክልል 14 የቲያትር እማር ነበር። የስድስት ቁጥር የትራንስፖርት አንድ ብርና ስሙን ያተን አጥቼ እኔ ከአራት ኪሎ ቄራ እየተመላለስኩ ማር ነበረ። ብዙ ስቃዮች ነው ያየሁት። ከዛ እኔ ያለፍኩበትን ሳየው በጣም ከባድ ነው። ከዛ እነዚህ ልጆች ግን ሊማሩ ሲመጡ እኔ ደግሞ እግዚአብሔር ጤናውን ሰጥቶኝ የሆነች ትንሽዬ የማቃት ነገር ሰጥቶኝ ወደዚህ ስመጣ ያለኝ የሌለኝን ነገር ለመስጠት መሞክረው። ምክንያቱም እነዚህ ልጆች ድንች እንነግድ ወይ ቲማቲም እንነግድ ቃሪያ እንነግድ እና እናትርፍ ወይ ደግሞ አሁን እንደሚያደርጉት ስግብግብ ነጋዴዎች እናቶቻችንን እናስለቅስ፣ 10 ብር የሚሸጠውን 50 ብር እንሽጥ አይደለም ያሉት። የምወደውን ሙያ ወደውን የመጡት
ስለዚህ ያለ የሌለኝን ጊዜ ያለ የሌለኝን ነገር ተዘጋጅጄ ተጠንቅቄ ነው ሄጄ የምሰጠው ምክንያቱም ያለፍኩበትን ነገር አቃለሁ ከእንደገና ደግሞ የቲያትሩን ቀድም ተቀሽላለሁ ቲያትሩ መንፈስ አቋለሁ እንዴት ከባድ እንደሆነ እንዴት ይበላል የወገብህን ማሉን እከክ ብትባል በቃ በጣም ወይ ሰው ካላከከል በጣም አስቸጋሪ ነው የቲያትር ህይወት የመድረክ ህይወት በጣም ከባድ ነው ስለዚህ ስግብግብ ብዬ ነው ያለኝን ለመስጠት እግዚአብሔር የሰጠኝን ጸጋ በንባብ በትምህርት ያገኘዋትን ከተለያየ ቦታዎች ከጓደኞችም ከትምህርትም ከመጽሐፍም ያገኘሁትን ነገር ለመስጠት ስግብግብ ብዬ የሚሄደው በዚህ ምክንያት ነው ከዛ ደግሞ እኔ እድለኛ ሆኜ አብዛኞቹ ስልጣን የሰጧቸው ልጆች ትልልቅ ቦታ ላይ ያሉት አንዳንዶቹ አብዛኞቹ ደግሞ በልጠውኛል ስለዚህ እንዴት እንደምደሰት እና ቀድምም ጠቅሼልሃለሁ ዘላለም ዓለማችንን አንደኛ ነን ከሚሉ አንዳንድ ሰዎች ይሄኛው ደስ ይላል መምህሩ ተማሪዎቹ በለጡት ከተባለ ቆመ ማጨብጨብ አለብህ አንተ ምክንያቱም እኔ ማስተመረው እንዲበልጡኝ ነው እንዲበልጡኝ ካለበለዚያማ ዝም ብዬ ደሞዝ እንዲከፈለኝ ነው መዳከረው እና አብዛኞቹ አሪፍ ጻፊዎች ሆነዋል አብዛኞቹ አሪፍ ተዋናይ ሆነዋል አብዛኞቹ አሪፍ አዘጋጆች ሆነዋል ለምሳሌ አላዛር የሚባል ልጅ አለ አላዛር ሳልልኝ የኔ ተማሪ ነው ቴድሮስ ሽዋንግዛው ሰላም ተስፋዬ አናን ታሪክ ቃል ኪዳን ጥበቡ አዎ እነዚህ በቃ በጥቂቱ እነዚህ በጣም አሪፍ አሪፍ የሚባሉ ናቸው ስለዚህ በዚህ ምክንያት ነው ከተዋናዩ ደራሲውና መምህሩ ፍቃዱ ከበደ ጋር የጀመርነውን ጨዋታ እዚህ ጋር ገታና አድርግና ሁለት ወጣት ከያንያን እንተዋውቅ በሚሰጠው የቲያትር ስልጠና ውስጥ ያለፉ በዘርፍ ውስጥ ተስፋ የሚጣልባቸው ከያንያን ናቸው ሻዊት መኮንንና ቴዎድሮስ ሹዋንግዜ ይባላሉ ስለ መምህራቸው ፍቃዱ ከበደ ጥቂት እንዲነግሩኝ ጠይቂያቸዋለሁ በመጀመሪያ እጅግ ስለምወደውና ስለማከብረው ውዱ መምሬ እንዲሁም ወንድሜ ስለፍቃዱ ከበደ እንድናገር እድሉን ስለሰጠኝ ከልብ ያመሰግናለሁ። ፍቃዱ ከበደን የምታውቂው ከመቼ ጀምሮ ነው ላልከኝ ከ2000 ዓመተ ምህረት ጀምሮ ነው በእኛ አቆጣጠር ማለት ነው። አንድ ተማሪ ለመማር ፍላጎት ካለው የቱንም ያህል ቢያደክመው የፈጀበትን ጊዜ ፈጅቶበት በቃ በጣም ብቁ ያደርጓል። ምንም አይደክመውም በቃ አይሰለቸውም። እኔ እንደውም በጣም ነው የሚገርመኝ ይሄ ባህሪ። አንዳንድ ተማሪዎች ሰው ፊት የመቅረብ ፍርሃት ያላቸው የሚፈሩ ልጆች ለምሳሌ እኔ ሰው ፊት ቀርቦ ስሜን እንኳን የመናገር በጣም ፈራ ነበር እርበተበት ነበር ግን በሱ ከፍተኛውን እርዳታና ጥረት መድረክ ላይ ወጥቼ ለመተውን በቃ ሌላ ዓለም ውስጥ ገብቼ እንደተውን ረድቶኛል ያ ደግሞ በጣም ለኔም ትልቅ ስኬት ነው ለሱም እርግጠኛ ነኝ ምክንያቱም ከምን እንዳነሳኝ እንዴት እንዳስተማረኝ ስለሚያውቀው ለሱም ትልቁ ስኬቱ ነው። ለዛ ደግሞ ከልቤ በጣም አመሰግናለሁ። ይሄ ተማሪዎቹ አንባቢ እንድንሆን በጣም ይፈልጋል እና መድረክ ላይ ስራ ስንሰራ መጽሐፍ ገዝቶ በራስ ወጪ ማለት ነው ለብዙ ተማሪ ይሸልማል። ማስቲካ ስታኝክ ምናምን ካየ ምን ይላል መሰለ እኔኮ መጽሐፍ ገዝቼ የምሸልማችሁ ከልጅ ወተት ላይ ቀንሼ ነው ማስቲካ ከመታኝኩበት በርገር ከመትበሉበት ለምጻፋት ገዙም የሚለን ነገር ሁሌ አይረሳኝም። ፍቄ የሚገርም ድንቅ አስተማሪ የመልካም ስብዕና ባለቤት የሆነ እና ለሞያው የመጨረሻ ትልቅ ዲሲፕሊን ያለው በወሬ ሳይሆን ፕራክቲካሊ ያየነው ዲሲፕሊን ያለው ሰው ነው። በእውነት የእውነቴን ካወኳቸው የጥበብ ሰዎች ውስጥ በጣም ለኔ ትልቁ ዋጋ ያለው ፍቄ ነው። ከምንም በላይ መጀመሪያ ዲሲፕሊን ያለው ወጣት ሞያ እውቅና ምናምን የምትለው ብዙ ነገር ችሎታ የምትለው ዘግይቶ ይመጣል። ዲሲፕሊንን የመሰለ ነገር ግን የለም ነው የሚለው ሁሌ። የእውነት እኔ አዲስ አበባ ዩኒቨርሲቲም ገብቼ ተምር ያለው ቲያትሪካል አርት ተመርቄ ወጥቻለሁ። እኔ እዛ ያላገኘሁትን ፍቄ ነው በቃ እኔ ከሰራኝም ምለው ፍቄ ነው። እውነት ለመናገር ማትረሱት ላልከኝ በጋራ ደስ የሚለኝ የፍቄ ክላስ በ15 ቀኑ ምናዘጋጀው ፐርፎርም ከማድረግ በዘለለ ደግሞ በጓድራጎት ላይ የሚሰራል። ሁሌ እንደዚህ ገንዘብም ይያወጣን ልብስ ጫማ ምናም ይዘን እንሄዳለን። በህይወቴ ማረሳው ግን መቄዶንያ ሄደን እዛ የነበሩትን ሰዎች
ቲያትር አቅርበንላቸው የተወሰነ ብር አዋተን ጫማ ልብስ ያለንን ሁሉን ነገር ይዘን ሄደን የጠየቅናቸውና በጣም ደስ ብሏቸው ሽማግሌዎቹ አሮቢቶቹ አረጋውያኑ በጣም ደስ ብሏቸው እስቲ እንደዚህ የመጣችሁ ትንሽ እንኳን አዝናኑን በጣም ነው እናመሰግነው ምናን ብለው መርቀውን የሸኙን ጊዜ የውነት የውነት መቼም መቼም በህይወቴ ማረሳው እሱ ትልቁ ጊዜ ነው። አጠቃላይ ከፍቄ ጋር ያሳለፍኩት ጊዜ ገና ከዚህ በኋላ ማሳለፈው በጣም ማደንቀው በጣም የምወደው ሰው ነው ፍቄ እና በጣም ደስተኛ ነኝ። በጣም እኔ ነገ በጥበብ በቲያትር ትልቅ ቦታ ብደርስ የፍቄ ጋር ያሳለፍኩት ህይወት ነው የሰራኝ ብዬ ነው በልበ ሙሉነት የምመሰክረው። ሸዊትና ቴዎድሮስን በአድማጮቼ ስም በእጅጉ አመሰግናለሁ። እንግዲህ ፍቃዱ ግጥም በጠመንጃ የተሰኘ አስቂኝ ወጎችና አጫጭር ታሪኮች ስብስብ መጽሐፍም አሳትመሃል። ሌሎች የሥነ ጽሑፍ ሥራዎችም እንዳሉ አውቃለሁ። የሥነ ጽሑፍ ዝንባሌህ ትወናው የቆሰቆሰው አዲስ ግኝት ነው ወይንስ ወትሮውንም የነበረና ጊዜ የሚጠብቅ ስሜት ነበረ? ግጥም በጠመንጃ በጣም ቆንጆ ስቶሪ ነች። የአንድ ካምፕን ግቢ የሚጠብቅ ዋርድያና የአንድ የተዋናይ ታሪክ ነው። 18 አጫጭር ልቦለድና የወግ ስብስቦች ናቸው። ቀጣይ ደግሞ 3-4 ስራዎች ወደፊት እንደ እግዚአብሔር ፍቃድ ይወጣሉ። እንግዲህ እውነት ለመናገር እንግዲህ የህትመቱም ነገር የገንዘቡም ነገር ምናምን ምናምን እንዳለ ነው። ግን በእርግጠኝነት ወደፊት የተጻፉት ሁሉ አሁንም እየተስተካከሉ ነው ይወጣሉ። ይሄን ነገር እውነት ያመጣው ይሄ ከቲያትሩም በፊት ነው። ከቲያትሩም በፊት በጣም ልጅም እያለሁ እጫጭር ነበር። ነፍሷን ይማርና እናቴ ወይዘሮ ፍሬወት ጥላውን ይሄ ልጅ እንደው ምንድን ነው እንደው በቃ ቲያትረኛ ነው የሚሆነው ምናምን ትላለች። እች ሴትዮ ያማታል እንዴ? እኔ አደገኛ ኳስ ተጫዋች ነው መሆነ ወደፊት ሀገሬን በኳሱ ማስጠራ በፎርቢች በመቀስ ምትጎል ማገባ ልጅ ነኝ። ምንድን ነው ቲያትር ቲያትር የምትለው ላለ ጽሁፉ የመጣው ድንገቴ ከአርቱ ወይ ከትወናው ምናምን ሳይሆን እንደውም ከትወናው በፊት ብዙ ብዙ የተሰሩ ነገሮች አሉ። በእርግጥ አሁን አንዳንዶቹን አሁን ከሼልፌ ውስጥ አውጥቼ ኮተቶቹን ወረቀቶቹን ሳያቸው ያስቁኛል የተጻፉትም ነገር። ግን አንዳንዱ ደግሞ ሀሳባቸው በጣም አሪፍ የሆኑ ነገሩን እንደ አዲስ የጻፍኳቸው ናቸው። ፍቃዱ፣ በቀጣይ ዘመናት ለሚወዱና ለሚያከብሩ የስራዎች ተከታዮች ልታበረክታቸው ስላሰብካቸው ስራዎች ጥቂት እናውራ። እሺ፣ ቀጣይ እንግዲህ ሀብትዬ ካልከው አንድ ስንታየው ታዬ የሚባል ጎበዝ ልጅ አለ። መልት የሚባል ቲያትር አዘጋጅተዋል። ከዛ ጋር ደግሞ እኔ ለብቻዬ የሰራሁት የዛሬ 2 ዓመት አካባቢ የሰራሁት ኮሚቴው የሚል ወደ 11 ካራክተር ይሄ እንግዲህ ይሄ ቲያትር አርትስ ቴሌቪዥን ለረጅም ጊዜ ተላልፏል። እዛ ላይ ያዘጋጀው ስንታየው የሚባል ልጅ አለ። ከሱ ጋር ዳስ ቲዩብ DAS ዳስ ቲዩብ የሚባል አንድ ቲዩብ ከፍተናል። እዛ ላይ በተለያየ ትምህርት ቤቶች የምናስተምራቸውን ነገሮች በዳስ ቲዩብ ላይ መሰረታዊ የትወና ጥበብን ለማስተማር በቅርብ ዝግጅት አድርገናል እያደረግን ነው። ይህንን በዳስ ቲዩብ ላይ እናስተላልፋለን። በእኔ ጋር ደግሞ ለጠየከኝ ጥያቄ ተከታታይ የሚወጡ ጽሁፎች አሉ፣ ወጎች አሉ። በመጽሐፍም ተከታታይ የሚወጡ በዚሁ በዳስ ቲዩብ ላይ አስተማሪ የሆኑ ሾርት ሙቪዎች አሉ። አሁን ላይ ደግሞ እንግዲህ ቅድም ጠቅሻለሁ፣ በብሔራዊ ቲያትር ሐሙስና እሁድ የኮከቡ ሰውና ባቢሎን በሳሎን እየሰራው ነው። ሌላም ደግሞ አፍሮ አካዳሚ የሚባል ፒያሳ አካባቢ በሚገኝ አንድ ትምህርት ቤት ውስጥ ደግሞ የተለያዩ የትወና ፍቅር ያላቸውን ልጆች ደግሞ ድፍት ቀና እያልኩኝ አክቲንግ ክላስ እሰጣለሁ። የተጻፉ በተለይ ደግሞ ባለፈው የኮሮና ዘመን ኮሮና ያው ከቤት አላስወጣንም ነበረ፣ ቁጭ አድርጎን ነበረ። ያኔ የተጻፉ ቆንጆ ስራዎች አሉ። እነሱን እንግዲህ ተመልካቹ በሚፈልገው መንገድ ለተመልካቹ ለመላክ ለማድረስ ዝግጅት ላይ ይገኛል። የዛሬ ምሽት እንግዳችን ተዋናይ ደራሲና መምህሩ ፍቃዱ ከበደን በአድማጮች ስም አመሰግናለሁ። የድምፅ ምህንድስናውን ሲያከናውን ያመሸው ኤልያስ አስማረ ነው። ሰለሞን አባተ በአርትኦት፣ ሀብታሙ ዝዩም ደግሞ በመስተንግደው አብረናችሁ ነበርን። የቸር ሳምንት ይሁንላችሁ። መልካም ምሽት።